ሰላም እንዴት ናችሁ የቻናሌ ቤተሰቦች? በዛሬው ፕሮግራማችን ላይ ደግሞ ሄድፎናችንን በመጠቀም ለዩቲዩብ፣ ለቲክቶክ፣ ለተለያዩ ሶሻል ሚዲያ የሚሆነን እንዴት ማይክሮፎን መስራት እንደምንችል በዚህ ፕሮግራማችን እንመለከታለን። የቻናሌ ቤተሰቦች ብዙ ሰብስክራይበሮችን፣ ብዙ ፎሎወሮችን፣ ብዙ ተከታዮችን ልናፈራ የምንችለው ድምጻችን ጥሩ ሲሆን ነው። አንድ ተመልካች ድምጹ ጥሩ ካልሆነ ሰዎችም ፎሎ ሊያደርጉትም ሰብስክራይብ ሊያደርጉትም አይችሉም። ድምጻችሁ ግን ጥሩ ከሆነ ብዙ ተመልካች ታገኛላችሁ ማለት ነው። በዛሬው ፕሮግራማችን ላይ እንዴት ማይክሮፎን መስራት እንደምንችል በዚህ ፕሮግራማችን እንመለከታለን። ከዛም በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ይህን ቪዲዮ ማይክሮፎን መስራት ለሚፈልጉ ሰዎች እንዲሁም ለጀማሪ ዩቲዩበሮች ሼር እንድታደርጉልኝ በአክብሮት እጠይቃለሁ። አሁን ወደ ቪዲዮአችን እንሂድ። የቻናሌ ቤተሰቦች ማቴሪያሎቻችን በጣም በርካሽ ዋጋ ነው የምናገኛቸው። በመጀመሪያ ስፖንጅ ያስፈልገን፣ ስፖንጅ ርካሽ ነው። ከዛም መቀስ ያስፈልገናል። መቀስም እንደዚሁ በቤታችን ሊገኝ የሚችል እቃ ነው ማለት ነው። እንደምትመለከቱት በቀጣይነት ደግሞ አሚር በርካሽ ዋጋም ታገኙታላችሁ። አሚርም ግዴታ ያስፈልገናል ማለት ነው። እንደምትመለከቱት በቀጣይነት ዋንኛውና ስፒከራችን ልናገኝበት የምንችለው ሄድፎን ነው። ሄድፎንም ግዴታ ያስፈልገናል ማለት ነው። እነዚህ ማቴሪያሎች ካሟላል በኋላ በጣም ቀላል ነው ማለት ነው። ይሄን ነገር ማይክሮፎኑን ለማዘጋጀት መቀሳችን እንይዛለን በመጀመሪያም። ከዛ ሄድፎናችን ላይ አንዳንድ የምናስተካክላቸው ኮንትሮል የምናደርጋቸው ነገሮች ይኖራሉ ማለት ነው። እነዚህንም አጀስትመንት እናደርጋለን ማለት ነው። እንደምትመለከቱት ሄድፎናችን መጀመሪያ ትንሽ ለጠመጠመ ይፈቷለሁ። ከዛ የሄድፎኑ ጫፍ ላይ እንደምትመለከቱት በመቀሳችሁ እንደዚህ ትቆርጡታላችሁ። አሁን የምቆርጥበት ቦታ ላይ እንደዚሁ ትቆርጡታላችሁ ማለት ነው። የቻናሌ ቤተሰቦች በተገቢ መልኩ ቆርጫለሁ። ያ ያስፈልገንም እንጥለዋለን ማለት ነው። እንደዚህ በተገቢ መልኩ ከቆረጥኩት በኋላ እንደምትመለከቱት ዋናዋ ስፒከሯ እቺ ናት ማለት ነው። ከዛ እዚህ ጋር የምትመለከቷን ስፒከር እንከፍታታለን። ቀስ ብለን እንከፍታታለን። በተገቢ መልኩ ትንሽ እንትን ሊላችሁ ይችላል። ያው እቺን ነገር በመቀስም ሆነ በእጃችሁም መክፈት ትችላላችሁ ማለት ነው። ያው እንደዚህ ከከፈትኩት በኋላ እንደምትመለከቱት በተገቢ መልኩ እዚች ጋር የምትመለከቷት ጫፍ አለች። ያው እዚህ ጋር የምትመለከቷትን ጫፍ በተገቢ መልኩ ትቆርጧታላችሁ ማለት ነው። ያው እንደዚህ ከቆረጥኩት በኋላ እንደምትመለከቱት የቻናሌ ቤተሰቦች ያው ይህን ዋነኛው የምንሰካው ስልካችን ላይም እንዲሁም ኮምፒውተራችን ላይም ሰክቼ ያሳያችኋለሁ። እናንተም እንደዛ መጠቀም ትችላላችሁ ማለት ነው። ከጨረስን በኋላ እዚህ ጋር ስፖንጃችን እናመጣና ስፖንጃችን እንቆርጠዋለን። ለሁለት እንቆርጠዋለን መሀሉ ላይ ማለት ነው። እንደምትመለከቱት እኔ በመቀሴ ቆርጠዋለሁ። እንዲሁም በቢላም ትችላላችሁ። ቀለል እንዲዳችሁ በመቀስ ቆርጡት፣ ተመራጭነት አለው ማለት ነው። ያው እኔ በመቀስ ቆርጠዋለሁ ማለት ነው። እንደዚህ ከቆረጥኩት በኋላ አንዱን ፒስ ግማሹ ነው እዛ ጥሏለሁ፣ ግማሹ ነው ሰራበት ማለት ነው። እጅግ በጣም በቀላል መንገድ የቻናሌ ቤተሰቦች እንደምትመለከቱት ማይቃችን ሳይዟን በትክክል እንትንላታለን። ስፖንጁ መበላሸት የለበትም። በትክክል እያደረጋችሁ ትቆርጡታላችሁ። እኔ አሁን ለአንድ ለማሳየት ያክል እንደዚህ እያደረጉ እቆርጧለሁ ማለት ነው። እንደምትመለከቱ የቻናል ቤተሰቦች እንደዚህ አድርጌ አስተካክዬ ቆርጫለሁ። ያው ከዚህም ማሳነት ትችላላችሁ። እኔ ለእናንተ ለማሳየት ያክል ስለሆነ እንደምትመለከቱት ከዚህም ብታሳንሱት በጣም አሪፍ ነው፣ ድምጻችሁ በደንብ እንትን እንዲል ማለት ነው። ከዚህም ማሳነት ትችላላችሁ። እኔ ለእናንተ ለማሳየት ስለሆነ እንደዚህ አደርገዋለሁ። ያው አሳንሸዋለሁ በእንደዚህ አይነት መልኩ እኔ ማለት ነው። ከዛ በኋላ ቀጣይ የሚኖርብን ስራ እንደዚህ ከላይ ያሉትን የቆራረጥናቸው ነገሮች ካሉ እነሱን ማንሳት ነው የሚኖርብን። ከዛ እዚህ ጋር የምትመለከቷት መሀል ላይ እንበሳት አለን ማለት ነው። የሄድፎናችንን ማይክ ስለምናስገባባት እዚህ ጋር እንበሰዋለን ማለት ነው። እንደምትመለከቱት የቻናል ቤተሰቦች እኔ እየበሰውት ነው። አዎ በስቻለሁ። ሰፋ ብታደርጉትም ወደ ውስጥ ስለምታስገቡት እኔ ለእናንተ ለማሳየት ስለሆነ ነው። በደንብ ብበሱት በጣም አሪፍ ነው። ውስጥ ማይክሮፎኑ ሲገባ በደንብ ድምጻችሁ እንትን ይላችሁ ያደርግላችኋል ማለት ነው። እቺን ከዛ እናስገባታለን። ያው እቺን ነው የምናስገባት። ዋናዋ እቺ ናት። እንደምትመለከቷት አሁን ማሳያችሁ እቺ ናት ዋናዋ ማይክሮፎን ማለት ስትገባ ድምጻችሁ እንትን ይልልን። ግን አሁን በደንብ ቦረቡሩት። በጣም አሪፍ ነው። ድምጻችሁ እንትን ይል። እኔ አሁን በደንብ ቦረቡሯል ለእናንተ ለማሳየት ያክል ስለሆነ እንትኑንም ስፖንጁንም ከዚህ ማሳነስ ትችላላችሁ። ጥቁሩ ስፖንጅ ብታገኙ ደግሞ እጅግ በጣም ተመራጭነት ይኖረዋል። ከዚህ ማሳነስም ትችላላችሁ፣ ድምጻችሁ በደንብ እንዲሰማ ከፈለጋችሁ ማለት ነው። ያው እንደዚህ ያስገባዋለሁ። እጅግ በጣም በቀላሉ እንደዚህ ያስገባዋለሁ። እናንተ በደንብ ከበዛችሁት በደንብ ይገባላችኋል ማለት ነው። የቻናሌ ቤተሰቦች እንደምትመለከቱት በጣም በቀላል መንገድ እንደዚህ አስገባዋለሁ ማለት ነው። እንደዚህ አስተካክላችሁ እናንተም ታስገቡታላችሁ ማለት ነው። ያው በደንብ መስተካከል አለበት። አሚራችን ነው እንትን የምለው። አሁን አሚራችንን በተገቢ መልኩ እንትን እንለዋለን ማለት ነው። አሚራውን ስከፍቱት ተጠንቅቃችሁ መሆን አለበት። ይህን እናስቀምጠውና አሚራችንን እንከፍታለን ማለት ነው። እንደምትመለከቱት ይህ ከተቀመጠልን በኋላ አሚራችንን ቀስ ብለን እንከፍተዋለን ማለት ነው። ትንሽ አይናችሁ ሊጎዳችሁ ስለሚችል አይናችሁን ጨፍናችሁ ወይ መነጽር ነገር አድርጋችሁ ከፍቱት ተመራጭ ነው። ያው መቀስ አለኝ እኔ እንትን ብዬ እከፍተዋለሁ ማለት ነው። እንደምትመለከቱት
እንደዚህ አርጊ በተገይ መልኩ ከከፈትኩት በኋላ አሚሪን ያው ቀላል ለማጣበቅ እዛች ጋር መተመለከቷታለች እሷን እናጣብቃታለን ውስጡን ከተበታለን ቀስ ይያልን አሚራቹን ተከቱበታላችሁ እጅግ እጅግ በጣም በቀላል መንገድ ማለት ነው ቻናሌ ቤተሰቦች ውስጡ ትንሽ ጠብጣብ ይያረገን እንሞክሯለን ማለት ነው እንደዚህ ቀስ ይያልን ውስጡ ያለችው ማይክሮፎኗ እንዳትነካባችሁ ቀስ ለማለት ሞክሩ በተቻላችሁ አቀም ማለት ነው ያውን ያስገብቻለሁ ከዚህ በለጠም ቀስ ቀስ ይያልኩ ሳይደርቀብኝ ቶል ቶሎ ለማስገባት ሞክራለሁ እናንተ እንደዚህ ያረጋችሁ ቀስ ይያላችሁ ታስገቡታላችሁ ማለት ነው ያው እንደምትመለከቱት አሚራቹ እንዳይነፍስበት ዘጋ በታርጉት ተመረጫነት ነው አለው እዚህ ጋር ከዛ በኋላ እንደዚህ ያረግን ያሲያዝን እንደዚህ እናረጋዋለን ማለት ነው ያው አሚራችን ጠብጠብ እናረጋለን የትሊያዩ ማጣበቂያዎች ቢሆንም ይሆናል ማለት ነው ያሁን ሞባይላችን ላይ ሞክረው ያዚያዝ ነው ትንሽ ደረቀ ካለ በኋላ ነው የመጣውት እንደዚህ ካረጋችሁት በኋላ አሁን ሞባይላችን ላይ ሰከተን በጣም በቀላል መንገድ ማይክሮፎኑን ተሞክሩታላችሁ ያውን እንዴት እንደሚሰካ እንዴት እንደሆነ አሳያችኋለሁ ማለት ነው ያው እንደዚህ ከሰካውት በኋላ እንደምትመለከቱት በጣም በቀላል መንገድ እንደዚህ አርጌ ከሰካ በኋላ ስልኩን አንስቼ እንትላችኋለሁ ማለት ነው ይሄው በጣም በቀላል መንገድ እንትልታላችሁ እናንተም ቼክ እንድታረጉት በዛው ማለት ነው ድምጻችሁ ግን ጥሩ ይሆናል ማለት ነው ይሄን ከመከራችሁ ከዛ ስልኪን ካፍቼ ካሜራውስ ገብቼ ለምሳሌነት ለእናንተ ለማሳየት ያክል ላሳያችሁ ማለት ነው ይሄው የቻናሌ ቤተሰቦች አሁን ካሜራ ላይ ገብቻለሁ ከዛ በኋላ ድምጼን ልሞክረው እስቲ እዚህ ጋር እንደምትመለከቱት ድምጼን እናንተም በራሳችሁ ቁርጥ ቀርታችሁ ሞክሩት ማለት ነው ይሄው እየቀደው ነው በዛኛው ስልኬ ጥርት ያለ ነገር ይሰጠኛል እጅግ በጣም ደስ በሚል ሁኔታ አሪፍ ሆኖ ይሰጠኛል ባለው የቻናሌ ቤተሰቦች እንደዚህ ያረጋችሁ በጣም በቀላል መንገድ በሞባይላችሁ መቅዳት ትችላላችሁ ማለት ነው በጣም በቀላል መንገድ እስቲ በኮምፒውተራችን ደግሞ ሞክረው ኮምፒውተርም ካላችሁ በኮምፒውተራችሁ መሞከር ትችላላችሁ ማለት ነው ያው በኮምፒውተሬም በእንደዚህ አይነት መልኩ እጅግ እጅግ በጣም በቀላል መንገድ በኮምፒውተሬም እንደዚህ መቀዳት ይችላል ኮምፒውተሬ ላይ OBS የተለያዩ ሪከርደሮችን ጭኜ እንደዚህ መቀዳት ይችላል በሞባይሌም እንዲሁም በኮምፒውተሬም ማለት ነው እጅግ በጣም ደስ ይላል ማለት ነው የቻናሌ ቤተሰቦች የዛሬ ቪዲዮአችን ለሁላችሁም እንደጠቀማችሁና እንዳስተማራችሁ አምናለሁ ያው ድምጻችን ጥሩ ካልሆነ ብዙ ኦዲየንሶችንም ብዙ ሰብስክራይበሮችንም ስለማናገኝ ነው ድምጻችሁ ጥሩ ሲሆን ብዙ ሰብስክራይበሮችንም ብዙ ፎሎወሮችንም የማግኘት ቻንሳችሁ ጥሩ ነው ማለት በርከት ያሉ ሰዎችም ጠይቀውኛል ላይቭ ላይም እንዲሁ ሶሻል ሚዲያ ላይ የጠየቁኝ ሰዎች አሉ ያው በጥያቄያችሁ መሰረት ሰርቼላችኋለሁ የዛሬ ፕሮግራማችን እንግዲህ ይሄን ይመስላል ማይክ ለመስራት ለሚፈልጉ ጀማሪ ዩቲዩበሮችም ለሆኑ ይሄን ቪዲዮ ሼር እንታደርጉላችሁ ባክብሩ ጠይቃችኋለሁ የዛሬ ቪዲዮአችን ይሄን ይመስላል በሚቀጥለው ፕሮግራማችን እስከምንገናኝ ቻው